ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቅረብላችሁ የሱካር ድንች ሰላጣ ነው። በጣም ነው የምወደው። በሳምንት ሁለቴ እመገባለሁ። እናንተ በፈለጋችሁት ጊዜ መመገብ ትችላላችሁ። የዛሬ ቪዲዮ እሱን ነው የምሰራላችሁ። በጣም ቀላል ምርጥና አሪፍ ነው። ምን እንዳሉኝ እዛ ጋር የተደረደሩ ነገሮች አሉ እገልጻለሁ። እሺ እዚህ ጋር ይኸውላችሁ የተቀቀለ ሱካር ድንች አለኝ። አጠብኩትና ከዛ በኋላ በውሃ ቀቀልኩት። ሶፍት ሆኗል። እንደዚህ ቀጣዩ አብረን እናያለን። እሺ ይኸውላችሁ ሱካር ድንቼን እዚህ ጋር የተቀቀለውን ነግሬያችኋለሁ። እስከ ልጣጩ ነው ያረኩትኝ። እስከ ልጣጩ ከፈለጋችሁ መላጥ ትችላላችሁ። ካልፈለጋችሁም እንደዚህ በደንብ አጥባችሁ ከትፋችሁ እንዲህ እስከ ልጣጩ መቀቀል ትችላላችሁ። እንደዚህ አይነት ተጠቀምኩት። በጣም አሪፍ ነው። እንደዛ ራሱ አድርጋችሁ መሞከር ትችላላችሁ። እሺ ይኸውላችሁ እዚህ ጋር የምነግራችሁ ደግሞ ሱካር ድንች ሶስት አይነት ሱካር ድንች እንዳለ መቼም ታውቃላችሁ። ካላወቃችሁ አንዱ ወደ ቢጫነት የሚወስደው ነው፣ አንዱ ደግሞ ነጭ ነው ማለት ነው፣ አንዱ ደግሞ ይሄ ኦሬንጅ የሚመስለው ነው ማለት ነው ያለን ማለት ነው። እኔ የተጠቀምኩትኝ ነጩ ስትጠቀሙ ነጭ ነው። ይሄ ሁለቱ ግን ቫይታሚን አለው። የሎና ይሄ ኦሬንጁ ቫይታሚን አለው። ምረጡ የትኛው እንደምትጠቀሙ። ቫይታሚን ያለውን ብትጠቀሙ በጣም ይጠቅመናል። በጣም አሪፍ ነው። ቀጣዩን አብረን እናያለን ደግሞ። እሺ እዚህ ጋር ያሉትን ነገሮች ይገልጻለሁ። ለሰላጣ የሚሆኑ ነው ያዘጋጀሁት። እዚህ ጋር የድንብላል እርጥብ ቅጠል አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር የሎሚ ውሃ አለኝ። እዚህ ጋር ካሮት በደቃቀው ወይም ግሬተር ማድረግ ትችላላችሁ። እዚህ ጋር ኦሊቭ ኦይል፣ እዚህ ጋር ፔፐር ወይም ትልልቁ ቃሪያ ከለር ያለው፣ እዚህ ጋር ሽንኩርት አለኝ። ወደ አሰራሩ እንሄዳለን። እሺ እዚህ ጋር ይኸው የተቀቀለውን እዚህ ጋር አድርጌያለሁ ሱካር ድንቼን። ከዛም ሰፊ ዕቃ ያስፈልጋቸዋል። ሽንኩርቴን እንዲህ እንጨምራለን። ሽንኩርቴን የከተፍኩት እንደዚህ በቃ በጣም ያምራል። ለሰላጣ እንደዚህ አድርጋችሁ ስትከትፉ እንደዚህ አድርጋችሁ ከተፉ። በቃ እንደ ጌጥ ስታረጉት በጣም ያምራል። ሰርብ ስታረጉ ካሮት እጨምራለሁ። እንደነገርኳችሁ ቀይ ስር 3 አይነት ቀይ ስር ይቅርታ እንትን አለ ሱካር ድንች አለ። እሱን መጠቀም ትችላላችሁ። ቲማቲማችን እንጨምራለን። ከዛ የሎሚ ውሃችንን እንጨምራለን። ዘይታችንን እንጨምራለን። ዘይት ማብዛት ማሳነስ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ጥቁር ቅመም እንጨምራለን። ጨው እንጨምራለን። እንደነገርኳችሁ 3 አይነት ሱካር ድንች አለ። እኔ ቢጫውን የተጠቀምኩት፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። ኦሬንጁን የተጠቀምኩት፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። በጣም ምርጥና አሪፍ ነው ለሰላጣ። አሁን እንደባልቀዋለን። ከዛ ቀጣዩን አብረን ያለን የፈለጋችሁትን ግን መጨመር ትችላላችሁ። እሺ ይኸውላችሁ የሱካር ድንች ሰላጣ ይኸው ደርሶ አምሮ በጣም አሪፍ ሆኗል። እኔ በጣም ነው የምጠቀመው። በጣም አሪፍና በጣም ቆንጆ ነው። ለመክሰስ ከፈለጋችሁ ራሱ ለቁርስ በጣም ቆንጆ ነው። ስሩና ተመገቡ። 3 አይነት ሱካር ድንች አለ። የፈለጋችሁትን መረጡ። ግን ከነጩ ሌላ ሁለቱን ብትጠቀሙ ቫይታሚን ብዙ ስላለው ተጠቃሚ ትሆናላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ሰላጣዬ። በጣም አሪፍ ነው። ሞክሩት። ስሩና ተመገቡ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሰላም መሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።